ጤና ይስጥልኝ የዛሬ ሰኔ 13 2012 ዓ.ም ተመረተ የኢትዮጵያ ነገ ዜናዎችን ይዤላችሁ ቀርቤያለሁ በቅድሚያ መረሶቹን ነገ ወለጋ ጎጃም ጎንደርና ወሎ ላይ ፀሐይ 99% እንደምትሸፈንና ቀለበታማው ግርዶሽ እንደሚታይ የተነገረ ነው ዶክተር አምባቸው አሳምነው ጽጌና ሳራ መኮንን የተሰውበት አንደኛ ዓመት በሶስት መንገድ እየተዘከረ ነው ተባለ ግብጽ የተባበሩት መንግስታት የጸጥታው ምክር ቤት ያሽማግሌ ስትል ተማጽናለች በራያ ህዝብ ላይ የትግራይ መንግስት የሚያደርሰው ሰብአዊ ጥሰት መባባሱ ተነገረ የግብጽ መገናኛ ብዙሃን ስለ አባይ ኮሮናና ከልቢያ ጋር እየተደረገ ስላለው ጦርነት እንዳይዘግቡ መታገዳቸው ተሰማ ዛሬ በኢትዮጵያ በተደረገ ምርመራ 399 ሰዎች የኮሮና ቫይረስ መያዛቸው ተረጋገጠ ዜናዎቹን በዝርዝር ዛሬ በኢትዮጵያ ለ4848 ሰዎች በተደረገ ምርመራ 399 ሰዎች የኮሮና ቫይረስ መጠቃታቸው ታወቀ 8 ከጤና ተቋማትና 14 ከማህበረሰብ የተወሰደ ናሙና በአስከሬን ላይ የተደረገ የላብራቶሪ ምርመራን ጨምሮ የኮሮና ቫይረስ የተገኘበት ናሙና የለም ተብሏል በተያያዘ ዜና በትላንትናው ዕለት 95 ሰዎች 22 ከአዲስ አበባ 8 ከአማራ ክልልና 2 ከሶማሌ ክልል 1 ከትግራይ ክልል 1 ከኦሮሚያ ክልልና 1 ሰው ደግሞ ከጋምቤላ ክልል ማገገማቸውን ተከትሎ በአጠቃላይ በሀገሪቱ ከበሽታው ያገገሙ ሰዎች ቁጥር 1122 ደርሷል ተብሏል ዶክተር አምባቸው ጀነራል አሳምነው ጽጌና ጀነራል ሳራ መኮንን የተወሰውበት አንደኛ ዓመት በሶስት መንገድ እየተዘከረ ነው እስካሁን ድረስ ሐቁ ያልወጣውና ለሚቀርቡት ማለባልታዎች በቂ ማስረጃ ማቅረብ ያልተቻለለት የአማራ ክልል ባለስልጣናቱና ጠቅላይ ኤታማዦር ሹም የተሰውበት አንደኛ ዓመት በተለያየ መንገድ ከወዲሁ እየተከበረ ነው ለኢትዮጵያ ነገ በደረሰው መረጃ መሰረት የቀድሞ የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንንና ጓደኞቻቸው እዘዝዋሴና መግባሩ ከበደ የተሰውበት አንደኛ ዓመት በደም ባንክ አገልግሎት ቅጥር ግቢ ውስጥ ደም በመለገስ ታስቧል ደም እንለግሳለን እንጂ ደም አናፈስም ደም ያፈሰሱትን በህግ እንጠይቃለን በሚል መሪ ሐሳብ የተዘጋጀው የመታሰቢያ ፕሮግራም ጥንስሱም ሆነ ግብሩ ለክልሉ መንግስትና ከብልጽግና ፓርቲ እንደሆነ ለማወቅ ተችሏል ከመቶ በላይ የሚሆኑ የቀድሞ የስራ ባልደረቦች ቤተሰቦችና ሌሎች ወዳጆች ለመታሰቢያ ቀኑን ምክንያት በማድረግ ደም መለገሳቸውን የጠቆሙት የዜና ምንጮች በቀጣይ ቀናት በተለይም ባለስልጣናቱ በተገደሉበት ሰኔ 15 ቀን የተለያዩ የፌደራል መንግስቱና የክልል ባለስልጣናት በተገኙበት የሚዘጋጁ የመታሰቢያ ፕሮግራሞች እንደሚካሄዱ ተገልጿል። በተያያዘ ዜና የአማራ ክልል ከፍተኛ ባለስልጣን የነበሩት ሶስቱን ግለሰቦችና በአዲስ አበባ የተፈጸመውን የጦር ኃይሎች ኤታማዦር ሹም የቀድሞ የስራ ባልደረባ ግድያ በማቀናበርና በማስፈጸም ተሰማርተዋል የተባሉት ብርጋዴር ጀነራል አሳምነው ጽጌ አንደኛ ዓመት የመታሰቢያ ዝግጅት በጎንደር ባህር ዳርና ላስታ በሚገኙ ገኙ የፋኖ አባላት ዘንድ ኮዲሁ እየተገበረ ነው ተብሏል በርካታ ተከታዮችን ያፈሩትና የአማራ መብት ተሟጋች ተደርገው የሚታዩት ጀነራል አሳምነው ጽጌ በተለይም በትውልድ ቀያቸው ላስታ ሰኞ ዕለት ደማቅ የመታሰቢያ ዝግጅት እንደሚካሄድላቸው ታማኝ ምንጮች ገልጸዋል በወቅቱ የአስቸኳይ ጊዜ አዋጅ የታወጀበት ቢሆንም በተቻለ መጠን የጀነራሉን መታሰቢያ ለማክበር ጥረት እያደረጉ መሆናቸውን የፋኖ አባላት ተናግረዋል በሌላ በኩል በተመሳሳይ ቀን የጥቃቱ ሰለባ የሆኑትና በአዲስ አበባ የተገደሉት የጦር ኃይሎች ኤታማዦር ሹም ጀነራል ሳራ መኮንንና ጀነራል ገዛ ኢን አንደኛ ዓመት በትግራይ ለመዘከር ህወሓት ሽር ጉድ እያለ መሆኑ ተሰምቷል ከዘረኝነት ይልቅ ኢትዮጵያዊነትን ያስቀደሙት ጀነራል ሳራ መኮንን በከሃዲነት ፈርጇቸው የነበረው ህወሓት ጀነራሉ ከተገደሉ በኋላ ቀብራቸውን በትግራይ በማስፈጸም ግድያውን ለፖለቲካ ፍጆታ የተጠቀመበትን አጋጣሚ አሁንም ሊደግሞ ማኮብኮብ ተሰምቷል ግብጽ የተባበሩት መንግስታት የጸጥታ ምክር ቤት ያሽማግሌ ስትል ተማጽናለች ወጣ አቋም መያዝ የተጀገረችው ግብጽ የተባበሩት መንግስታት የጸጥታ ምክር ቤት በታላቁ ህዳሴ ግድብ ዙሪያ ከኢትዮጵያና ከሱዳን ጋር በሚደረገው ድርድር ላይ ጣልቃ ገብቶ ያሽማግሌኝ ስትል ተማጽናለች በቪዲዮ አማካኝነት ከአንድ ሳምንት በላይ ጊዜ የወሰደው የሶስቱ ሀገር ድርድር በርከት ባሉ ቴክኒካዊ ጉዳዮች ላይ ከስምምነት መድረሱ ተነግሮ የነበረ ቢሆንም በቀሪ ጉዳዮች ላይ ልንግባባ አልቻልንም የምትለው ግብጽ ጉዳዩን ወደ ተባበሩት መንግስታት መውሰዷ ተሰምቷል የኢትዮጵያ ውጭ ጉዳይ ሚኒስትር አቶ ገዱ አዳርጋቸው ግብጽ እየተከተለችው ያለው አካሄድ በድርድሩ ችግሩን ለመፍታት ሳይሆን በተለያዩ አቅጣጫዎች በኢትዮጵያ ላይ ጫናን ማሳደር እንደሆነ ባለፈው ሳምንት መግለጻቸው አይዘነጋም እንደተባለውም ግብጽ ወደ ተባበሩት መንግስታት አማልዱኝ ማለቷ እየተነገረ ነው የግብጽ የውጭ ጉዳይ ሚኒስትር ትላንት ባወጣው መግለጫ እዚህ ውሳኔ ላይ የደረስነው ኢትዮጵያ በያዘችው አወንታዊ ያልሆነ አቋም ምክንያት በህዳሴ ግድብ ዙሪያ እየተደረገ ያለው ድርድር በመጓተቱ ነው ብላለች አቶ ገዱ አንዳርጋቸው ማክሰኞ ዕለት እንደተናገሩት ግብጽ በያዘችው ግትር አቋም ድርድሩ ወደ ተፈለገው ደረጃ ሊሄድ አለመቻሉን ጠቁመው ግብጽ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ ብቻዋን የመጠቀም ፍላጎት እንዳላት ተናግረዋል
በራያ ህዝብ ላይ የትግራይ መንግስት እያደረሰ ያለው የሰብአዊ መብት ጥሰት መባባሱ ተነገረ። የራያ ህዝብን የማንነት ጥያቄ ተከትሎ የትግራይ ክልላዊ መንግስት የሚያደርሰው የሰብአዊ መብት ጥሰት መቆም እንዳለበት አቶ ከበደ ጫኔ የተናገሩ። ነባር ታጋይና የቀድሞ የባዴን ኢህአዴግ ማዕከላዊ ኮሚቴ አባል የነበሩት የበረከት ስምዖን የመለስ ዜናዊና የስብሐት ነጋ አድናቂና አምላኪ መሆናቸውን በቅርብ የሚያውቋቸው የሚመሰክሩላቸው ከበደ ጫኔ ለመጀመሪያ ጊዜ ህወሓትን ሲተች መደመጣቸው ብዙዎችን እያነጋገረ ነው። በራያ ህዝብ ላይ ለረዥም ጊዜ ሲደርስ የነበረው አፈናና ጭቆና አሁንም ቀጥሏል በማለት የትግራይ ክልልን እያስተዳደሩ ያሉት የቀድሞ አለቆቻቸውን ያብጠለጠሉት የቀድሞ ኢህአዴግ ማዕከላዊ ኮሚቴ አባል በኢትዮጵያ የራያ ህዝብን ጨምሮ የወልቃይትና ሌሎችም የማንነት ጥያቄዎች ሲነሱ መቆየታቸውን አስታውሰዋል። ለህጋዊ ጥያቄ ህጋዊ መልስ እንጂ እስራት፣ ድብደባና ግድያ መልስ ሊሆን አይገባም ያሉት አቶ ከበደ ጫኔ በማንነት ጥያቄው በተለያዩ የሀገሪቱ አካባቢዎች ሲነሳ የነበረ ይህ የተነሳም ያለ ቢሆንም በራያ ህዝብ ላይ እየደረሰ ያለው የሰብአዊና ዲሞክራሲያዊ አፈናና ጥሰት ግን አሁንም ተጠናክሮ ቀጥሏል ብለዋል። የራያ ህዝብ የሌላ አካባቢ ተወላጅ እንዲያስተዳድረው በማድረግ የማንነት ጥያቄው እንዳይመለስና እንዲታፈን የማድረግ አዝማሚያዎች እንደሚታዩ ያመላከቱ ከበደ ጫኔ የራያ ህዝብ የማንነት ጥያቄ መወሰን ያለበት በአማራ፣ በትግራይ ወይም በሌሎች አካል አይደለም። ይህን መወሰን የሚችለው የራያ ህዝብ ራሱ ብቻ ነው ሲሉ ገልጸዋል። ነገ በወለጋ፣ ጎጃም፣ ጎንደርና ወሎ ላይ ፀሐይ 99% እንደምትሸፈን ቀለመታማ ግርዶሽ እንደሚታይም ተነገረ። በነገ ዕለት በአብዛኛው የኢትዮጵያ ክፍል ፀሐይ ከ60% እስከ 80% ተሸፍና ከፊል ግርዶሽ እንደሚታይ የኢትዮጵያ ስፔስ ሳይንስ ሶሳይቲ ያረጋገጠ። ከ80% በላይ የሆነው ዋናውን ግርዶሽ ከምዕራብ ኢትዮጵያ ተነስቶ እስከ ሰሜን ምስራቅ ኢትዮጵያ በሚገኝ ስፍራ ጎልቶ ይታያል ያለው ተቋሙ ክስተቱ ወለጋ አካባቢ ጀምሮ ከፊል ጎጃምን፣ ከፊል ጎንደርን አልፎ ላሊበላ አቋርጦ እንደሚሄድ፣ በእነዚህ ቦታዎች ፀሐይ እስከ 99% ስለሚሸፈን ቀለበታዊውን ግርዶሽ ማየት ይቻላል ተብሏል። ቀለበታዊውን ግርዶሽ ማየት ከሚችሉ አነስተኛ ከተሞች ቤጊ፣ ሜቲ፣ መንዲ፣ ጫልቱ፣ ቡሬ፣ አገው፣ ጎጃም ቤት፣ እንጅባራ፣ ግሽ አባይ፣ ሞጣ፣ ዳሞት፣ ጋይንት፣ ነፋስ መውጫ፣ ጋሽና፣ ሙጃ፣ ዋጃ፣ ቆቦ፣ ኮረም፣ አለማጣ፣ ጊራራ እና ላሊበላ ዋነኛዎቹ መሆናቸው ታውቋል። አዲስ አበባ፣ ሐዋሳ፣ ድሬዳዋ፣ መቀሌ፣ ደሴ፣ አዳማ እና በመሳሰሉት ከተሞች ቀለበታዊ ግርዶሽ ባይኖርም ከፊል የፀሐይ ግርዶሽ ግን ይኖራቸዋል ሲል የስፔስ ሳይንስ ሶሳይቲ ይፋ አድርጓል። የፀሐይ ግርዶሹን በባዶ አይን ለማየት መሞከር የአይን ብርሃንን እስከ ማሳጣት የሚያደርስ ጉዳት ሊያደርስ ስለሚችል ክስተቱን ለመመልከት ለመመልከቻ በተዘጋጁ መነጽሮች ብቻ መጠቀም እንደሚገባም ተቋሙ መልእክቱን አስተላልፏል። የዛሬ ሰኔ 13 2012 ዓ ም የኢትዮጵያ ነገ ዜናዎች እነኝ ነበሩ። ጤና ይስጥልን። www.ኢትዮጵያነገ.ኮምን ይጎብኙ። ኢትዮጵያ ነገ ዩቲዩብ ቻናላችንን ሰብስክራይብ በማድረጉ ከልብ እናመሰግናለን።